እንዳይንጠቅሻ ፈጥኖ ከሰማይ ወረደና የብረት ጋኑ ፈጽሞ አበረደው ሕፃኑ ቅዱስ ቅርቆስና እናቱ ቅዱስ እየሉጣ ከሚነደውቶን እሳት እንደ ክረምት ነጎድጓድ የሚሰማው የፈላው ውሃ አንዳች ሳይነካቸው የብረት ጋኑ ማቃጠሉና መፍላቱ ጸጥ አለ እንደ ቀዝቃዛ ውሃም ሆነ ከሳቱ የሚያወጣው ሃይማኖታችሁ ከእኛ ጋር ይሁን የሊቀ መላይት ቅዱስ ገብርኤል ጥበቀው አይለየን አሜን እንኳን አደረሳችሁ እንኳን አደረሰን በስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የሉዚሔር ቤተሰቦች እንደምንሰነበታችሁ አሜን የአባቶቻችን አምላክ ሉድ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው መረጃችን ዘመተናል ቀዳሚ መረጃችን አመታዊው የቅዱስ ገብርኤል በዓለ እንግዲህ በአገህራችን በኢትዮጵያና በውጭ አለማት በመላው አለም በድምቀት እየተከበረ ነው እንዲሁም ደግሞ በተለይ ቅዱስነታቸው በተገኙበት በቁልቢቅ ደብረ ኃይል በታላቅ ድምቀት ተከብሯል እግዚአብሔር መስገን እንግዲህ በሳትና በውሃ መካከል አለፍን ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 66 ቁጥር 12 እንደተናገረው ቅዱስ ገብርኤል ቅዱስ እየውልጣና ልጇ ቅዱስ ቂርቆስን ከሚነድሳትና ከፈላ ውሃ ያወጣበት በአለ ንግስ ቅዱስ ፓትርያሪኩ በተለይ ብፅዋን አቦልቃን ጳጳሳ ሊቃውንተ ቤተ ክርስቲያን ምመናና ምመና በተገኙበት ነው በታላቅ ድምቀት የተከበረው በቁልቢ ገብርኤል በመቀጠልም በገዳሙ ሊቃውንት ያሬዳዊ ዝማሬ ቀርቧል አባቶቻቸውን ፈረግ የተከተሉ የሰንበት ተማሪዎች እየሉጣ ወለደት በማለት የሬዳዊ ዝማሬ ያቀርበዋል በገዳሙ የተሰሩ የልማት ስራዎች በተመለከተም በገዳሙ አስተዳዳሪ ሪፖርት ቀርበዋል በልማት ስራውም በተለይ ላይ ተሳትፎ ላደረጉ ካባ ተበርክቶላቸው አልተሸልመዋል ሊቃ ቀሲስ በላይ መኮንን መልእክት ያስተላለፉ ሲሆን አዲስ የተሾሙ ሊቃነ ጳጳሳትንም ጋር አስተዋውቀዋል አዲስ የተሾሙት ብፁዋ ቡነ ኒቆዲሞስ ዛሬ መድረስ ከላይ የሚሰጥ ስጦታ ነው ይችንም ሰዓት ስለሰጠን እናመሰግናለን ብለው በተለይ ብፁዋ አቡነ ገብርኤልን እንዲያስተምሩ ጋብዘዋል ብፁ አቡነ ገብርኤልም በእምነታችን ዓለምን እናሸንፋለን በሚል ኃይል ቃል በአማረኛና በኦረበኛ ትምህርት ወንጌል ሰጥተዋልኝ ሁለተኛውንም ትምህርት ወንጌል ደግሞ በብፁ አቡነ ቶማስ ያዊ ሀገረ ስብከት ሊቀባጳስ ተሰጥተዋልኝ እንግዲህ ብፁ ቅዱስ አቡነ ማትያስም ቃለ ብዳንም ና ቡራኪ ሰጥተው በአሉ ፍጻሜ በሰላም ሆኗል እግዚአብሔር ይመስገን እንግዲህ ምመኑም በሰላም ወደ ቤቱ ይገባል ብለን ተስፋ እናደርጋለን በእውነት ደስ የሚለ ላይ አንድ አለ እዩትኝ እምነታችን ይሄ ነው በእውነት እግዚአብሔር ይመስገን ይህን እያደረገ ያለ አባቶቻችን አምላክ በተለይ እንግዲህ ፓትሪያሪኩ በተለይ ወደ ድሬዳዋ ሲሄዱ ባለፈውም ነግረ አሁንም እኔ በድሬዳዋ እየተደረገ ያለውን አቀባበል በተለይ ድሬዳዋን ከንቲባ በጣም ማመስገን ያስፈልጋል ቅዱስ ፓትሪያሪካቸው ቁል ቅዱስ ገብርኤል በአል ንግስ ለማክበር ድሬዳዋ ከተማ ሲገቡ ከፍተኛ አቀባበል ነው የተደረገላቸው በጣም በጣም ደስ የሚያስብል በእውነት እግዚአብሔር ይመስገን እዚህ በላይ ትልቅ ነገር የለም ባለፈው አይተናል ወደ ትግራይ ሄደው ወልደ ወዳደጉበት ወደ ትግራይ አካባቢ ሲሄዱ ምን እንደተደረገ እያየን ነበረ እነዚህ ግን በጣም እምነታቸው እንኳ አይመሳሰልም በሆኑ በእምነት እንኳ አይመስሉን የድሬዳዋ ከንቲባ ወጥተው ሂደው ራሳቸው ኤርፖርት ድረስ ተቀብለው አጅበው እንዳሁም በአጃቢ በደምብ ሰልፍ ሁሉ አድርገው ነው የሚቀበሏቸው በጣም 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 ምን እንደማለ አላውቅም በጣም ይሄ ትልቅ ነገር ነው ባለፈውም እንደዚህ ነው እኔህን የድሬዳዋ ከንቲባ ማመሰገኖ ታስታውሱ እንደሆን የህገወጡ ሹመት ጊዜ እሳቸው ያልመደቡት ወይም ቅዱስ ኖዶስ ያልመደበው ሰው ቢመጣ ልቀበል ሙርድ ከራሴ ብሎ የመለሰ ሰው ህገ ወጡ ሊሰዱ ሲሉ ማለት ነው እሳቸውን መቀብሎ እንከባክቡ አሁንም ኤርፖርት ድረስ ተቀብሎ ተንከባክቡ በጣም የሚገርመኝ ሰው በእውነት እግዚአሔር አምላክ እንዲህ አይነት ቅኖችን ያሰንብትልና እንዳሁም አንዳንዴ ስለዚህ ሰው ማውራት አንፈልግም ምክንያቱም እንዲህ አይነት ቅኖች አይሰነብቱም ስናወራና ዝም ማለት ፈልጋሉ አንዳንድ እንዲ አይነት ደግ ሰዎችን ዝም በተለምዶ ይባላል ይሆናል እንደሚባለው ማለት ስለዚህ ጥሩ ሰሩ ሰዎችን ካነሳን አይቀር ስለ አንድ ሰው ከስል ከስልምና እምነት ተከታይ ወይዘሮ ሀዋ ሙሳ የምትባል እህታችንን ደግሞ ስለሷ ደግሞ እናንሳ እንግዲህ እሳቸው ሙስሊም ቢሆኑም በእውነት በአዲስ አበባ 22 አካባቢ ለሚገኘው ቅዱስ ገብርኤል ቤተክርስቲያን ላደረጉት በጎ ተግባርና አስተዋጽኦ ተብለው በዛሬ ሁለት የሚገርመው በአደባባይ እውቅና ተሰጥቷቸዋል የምስክር ወረቀትም ተበረክቶላቸዋል ጊዜ አይደ መስገን ይህ በጣም ደስ የሚል ነው እንዲህ አይነት ሰውን ማመስገን ያስፈልጋል ህዛ ላለው ቤተክርስቲያን አስተዋጽኦ አርገዋል አበረክተዋል ተብሎ ለቤተክርስቲያን ትልቅ ስራ ሰርተዋል ተብሎ ኦርቶዶክሱ በላይ ለቤተክርስቲያኑ አስተዋጽኦ ስላረጉ ሽልማት ተሰጥቷቸዋል ሰርተፍኬት ተሰጥቷቸዋል ይሄ ነው በእውነት ኢትዮጵያዊነት የነበር ነው ያለ ነው በዚህ ነው ይዞና ያለው እንደ እንደነሱ ተንኳል እንደ መንግስትና እንደ ሌላ እምነት ሰዎች ተንኳል እስካሁን ብትንትናችን ይወጣ ነበር ግን እንዲህ አይነቱ ነው ዞና የቆየው አሁንም ይዞን ያለው በእውነት እንዲ እንዲህ አይነት እናቶችን እንዲ እንዲህ አይነት አባቶችን ቅድም እንደነገር እንደ ድሬዳዋው ከንቲባ እንደ አዲስ አበባ ወይዘሮ ሀዋሙስ አይነቶችን እግዚሄር ያብዛልን ይሄ ነው ትልቁ ነገር ትልቅ ቦታ የሚሰጡ ማለት በተለይ ድሬዶ አካባቢ በጣም የሙስሊም ልጆች ራሱ ባጃጃቸውን ራሱ በነፃ ወደ ቁልቢ ገብርኤል በነፃ ትራንስፖርት የሚሰጡ ልጆች ነበሩ ግን ሙስሊሞች ናቸው የሚገርሙ ይሄ ትልቅ ነገር ነው ነው የሚያስፈልገው እንዲ አይነት ነገሮች ነ ይህም ባየነበት አይናችን ደግሞ ሌላ ተቃራኝ ነገር እናያለን እዚህ አካባቢ ደግሞ ዩት አሁን ቤተክርስቲያን እንዴት እንደነበር ትናንትና የዛሬውን የባል ሁኔታ ስና ይቅርታ አሶሳ ሐዋሳ አርባ ምንጭ ምናምን ጥሩ ነበረ ዛሄድ መስገን እነ ናዝሬት እና በተለይ ኦረሚያ አካባቢ ጅማ ላይ ብለቅ ያላቸዋለሁ ቴሌግራም ናዝሬት ጅማ አካባቢ ደግሞ ቤተክርስቲያኗ የሰቀለችውን ቀይ ቢጫ ረንጓዴ አርማ እያወረዱ በሌላ የአርጀንቲና ይሁን የማን ሁን በማየት ታወቅ ባንዴራ የግብፅ ይሁን የአርጀንቲና የማን ማናቀው ባንዴራ እየሰቀሉ ነበር ሄት እንደሚያገኙት እነሱ ነው የሚያውቁት ቤተክርስቲያን ቀይ ቢጫ ረንጓዴ ምሰቅለው ተነግረዋል ታዳም ቅርታ ከኖህ ቃል ኪዳን ተሰሰጠበት ከቀስተ ደመና ተነስታ እንጂ የትናንት የመጣ ትናንት አማራ ስለተጠቀምበት ወይ ሌላ ስለሆነ አይደለም ይሄ ነው እውነታው የኢትዮጵያ መንግስት ቀይቢጫ አረንጓዴ ከመጠቀሙ በፊት ቤተክርስቲ ያስጠቀም ነበር የኢትዮጵያ መንግስት የወሰደው እኮ ተቤተክርስቲያን አይቶ ነው እውነታው ይሄ ነው ዛሬ ግን ሰዎቹ ልክ አንድ አካባቢ ጥላቻ ስላለባቸው ቤተክርስቲያኒቱን እያወረዱ እየቀደዱ እያቃጠሉ ነው ይሄ ባለ ጊዜ ነን ያሉ ሰዎች እያደረጉት ያሉ እግዚአብሔር ደግሞ ሁሉንም ያያል ትግስትም አለው ልክ ለሁሉ መፍትሄ ይሰጣል አይሰነብቱበትም እውነታው ይሄ ነው ነገር ግን እኛ መጠንከር ይገባና የቤተ የቤተክርስቲያን ችግር የሚፈታው እንደ እና እየሉጣ ከፈላኋ ገብቶ እንደ ቀዳሜ ሰማዕታት ስጢፋኖስ በድንጋይ ተደብድቦ እንደ ሊቀ ሰማዕት ጊዮርጊስ በተሳለ ተቆራርጦ በመንኮራኮር ተፈጭቶ እንደ ቅዱስ አግናጤዎስ ላራዊት ተጥሎ እንደ ሐዋርያው እንድሪያስ በባህር ሰጥሞ ነው ይሄ ነው ክርስትና ባለፈው ያየ ነው ይሄን ባለፈው ወንድሞቻችን ያደረጉት ይሄን ነው ሻሸመኔ ላይ ይሄው አባቶቻቸው ሲመስሉ አይተናል እህቶቻቸው ወንድሞቻችን እውነታ ይሄ ነው ነገስታትን አላውያን መኳንንትን አሰተኛ ጳጳሳት በተነሱ ጊዜ የህይወት ዋጋ እየከፈሉ ቤተክርስቲያን በደም ማጽናት ነው የሰማዓታት ደም ዘር ነው ብዙ ያማንያን ያፈራል በዚህ ነው ቤተክርስቲያን የምታየጠው ቤተክርስቲያን ያለ ሰማትነት አልተመሰረተችም ከእኛም አልደረሰችም ወደፊትም የምትቀጥለው በሰማዕትነት ነው ሰማዕትነት ከሌለ በምድር ያለችው ቤተ ክርስቲያን ልጠፋ ትችላለች እውነታው ትልቁ ነገር ይሄ አባቶቻችን ቀኖና እየተጣሰ እየተሾመ ነው እነሱም እየሾሙ ነው ይሄ በጣም ያስጠይቃል ነገ መስተካከል ያለበት ጉዳይ ነው ቀኖና መሻር የቤተክርስቲያንን ችግር አይፈታም ይቀጥላል እንጂ የስጋ ሞትን ፈርቶ በነብስ የሚገደል የነብስን የሚያስገድል ተግባር መፈጸም ወንጀል ነው የቤተ ክርስቲያኑ ጉዞም በተለይ መዘንጋትም ተገቢ አይደለም አባቶቻችን የመጡበትን ለፖለቲካ ተገዢ ሁኖ በተለይ ለምመናን ቦታ ለመስጠት ይህ ዋጋ ያስከፍላል ሻሸመን አካባቢ ያየናቸው 6 በላይ ሰባ በላይ የሞቱት ሰማትነት የተቀበሉት ወንድሞቻችን ለዚህ ብለው ነው ነገር ዛሬ እየሆነ ያለ ያን አይደለም እንዳልኳችሁ ሁሉ ዋጋ መቀበል ግድ ነው ገና አሁን ወደፊትም የቤተ ፈተና ይጨምራል። ነዩ ጭፋ በቀጣይ ይሸላችሁ መጣሉ አሁንም ገና ይቀጥላል የባለፈው እንደውም ዜማ ነው እያለ የለቋል አሁን ሰሞ እሱ የሚለቀው ያው እነሱ ታየን ይበሉ እንጂ ቤተ መንግስት የሚሰጣቸው ነው መንግስት የሚነግራቸው ነው ገና ነው ገና እንመጠብጠዋለን እያለ ነው ነገር ግን ከህፃኑ ቂርቆስ የተሻለ ማሰብ ያቃተን የትልልቅ ትንንሾች የቤተ ክርስቲያን ፈተና ሆነውብናል ዛሬ እና እግዚአብሔር አምላክ እንዲህ አይነቱን ፈተና ያሳልፍልን ምንጸናበትን ሁሉ የሚጸናበትን እግዚአብሔር ይስጠነ ነው እዛ በመለው አለም ሁሉ በድምቀት ተከብሯል በአሉ በሰላም እየተጠናቀቀ ነው እንግዲህ እስካለን እስካሁን ባለን መረጃ እግዚአብሔር ይመስገን የወጡትም ሁሉ እግዚአብሔር በሰላም ጠብቆ ወደ ቤት ያድርስልን የመኪና አደጋም ራሱ ከባድ ስለሆነ እግዚአብሔር ሁሉም በሰላም ወደ ቤቱ እንዲመልስልን የእሱ መልካም ፈቃድ ይሁን ከአዲስ አበባ ከተማ ብቻ እንኳ የሚገርሙ ከ55 በላይ የቅዱስ ገብርኤል አብያተ ክርስቲያናት ናቸው እየተገበሩ ያሉት ዛሬ የተገበሩና እየተገበሩ ያሉ እግዚአብሔር ይመስገን በእውነት በመላለምና ቆጥረን አንዘልቀው ይህ ሁሉ ያደረገ አባቶቻችን አምራ እግዚአብሔር ተመሰገንም ሰዓቴን ከመጨረሴ በፊት ሁለት አጫጭር መረቻዎችን ላደርሳችሁ አንደኛው በእውነት ስላቡነ ይሳቅ ነው ወንድማችን ሆን ደመላሽ ያጋራንን አጭር ነገር ነግሬያችሁ ልለፍ መልካም ግብር ካስኬማ ክብር ጋር ይላል ይህ ለካሜራ ታስቦ የተደረገ ስራ አይደለም ለከንቱ ውዳሴ ወይም የዓለም ጭብጨባ ለመሳብም ተፈልጎ የተከወነ ማስመሰያም አይደለም ተለታት አንድ ቀን የተፈጸመ ሳይሆን የዕለት ተዕለት ኑሯቸው አንዱ አካል የሆነ እንቅስቃሴ ነው ማድረገ በጵስና ተቀብለው ከማኅበረ መነኮሳ ትብረት ሳይነጠሉ እየኖሩ የሚገኙ ባላስኬማ መናይ ናቸው መንበረ ጵጵስናቸውን ሕገዳም ቅጥር ግቢ አድርገው የሚኖሩ ቤተ ክርስቲያን ከማትከበርበት ስፍራ የማይገኙ ትልቅ አባት ናቸው ለዘር ለነገድ የሚወግኑ ባለ በትረ አሮን አካላትን አይተን ባዘነው ልባችን እንዲህ አይነት አባቶችን መመልከት ደግሞ መጽናናትን ይሰጣልና እግዚአሔር ይመስገን ይላል ስለ እነዚህ አባት ባለፈውም ደጋግሜ ነገር አሁንም አሁኑ ከህዝቡ ጋር አብረ ይቆፈራሉ አብረ ያርማሉ አብረ ያጭዳሉ አብረ ያርሳሉ ከገበሬው ጋር መነኮሳቱ ጋር በቃ ይሄ ነው እንዲህ አይነት አባት በሆነት እግዚአብሔር ያብዛልና ለምንም ነገር እንትማይሩ ዘር ከመቁጠር ወጥተው በቃ ስለመስራት ስለመለወጥ ስለማደግ። ስለ ትትና የሚያስተምሩ ማለት በተግባር የሚያስተምሩ በቃል አይደለም በቃል ሁሉም ይለፈልፋል ፍሬ ያፈራ ምንጅ የለፈለፍ ነው ፍሬ ያፈራ ምንጅ በተግባር የሚያስተምር ይሁን የሰጠን የአባቶቻችን አምላ ዚያ ይሁን መጨረሻ ላይ አንድ ፍቅሪዝም ስለሚባል ሰው አጭር መረጃ መስጠት ፈለግኩኝ ስሙ ደምሳሽ ይባላል ራሱን ዝም እምነት ብሎ የጀመረ ሰው ስለሱ መናገር ፈለግኩኝ ለምን መናገር እንደፈለግኩም ልናገር ምናልባት እውነት ነው ዛሬ ስለ ቅዱስ ገብርኤል ብቻ ብትነግረን ሚል ቴሌግራም ላይ የሚሆን ነገር አይቻለሁ እውነትን ያስፈልጋል ግን ጎለጎን አብረ መውሰድ ያለብን እየተዘናጋ ስለሆነ በጣም እየተዘናጋ በስፋት እመጣበታለሁ እንዲህ አይነት ሰዎች እየናቅን እየተው ናቸው ሰው መቀለጃ እያረጋቸው እንደ ፍቅሪ ዝም አንዱ ነው ቀረ ምናምን እየተባለ አሁን ግን የሰው አድማሱን እያሰፋ ነው ብዙ አባላትን ተከታይ እያበጀ ነው ደግሞ የሚያበጀው ከየት ነው ካላችሁ እዚህ መከረኛ ቤተክርስቲያን ኛ ኦርቶዶክስ ተዋሉ ከሌላው ውሃ ምንም አይወስድም እኛ ጋ የምመኑ ቁጥር ሰፊ ነው እንላለን ግን ስላለያዝ ነው እንዳልኳችሁ ራሳ ራሳችን ስንጨቃጨቅ ስንከፋፈል ስንታረክ ምመኑን እንዲህ አይነት ዝም ብሎ ተራ ሰው ሁሉ እየመጣ ኑኔ ልውሰዳችሁ እኔ ነቢይኔ እያለ እየተነሳ ይነዳናል ይሄን ለማድረግ ይሄን ለማስቆም ማስተማር ይጠይቃል ማሳወቅ ይጠይቃል መማማር መነጋገር ይጠይቃል ያን እንዳናደረግ ደግሞ በወቅታዊ ጉዳይ ተወጠረናል በየጊዜው የራሳችን ፈተና ተውጭ ሲመጣ ፈተና ሰው በጋራ ሆኖ አብሮ እየተመካከለ እየጠነከር ሄዳ ግን ፈተናው ተውስ ሲፈነዳ ከባዱ ሁኔታ ነው ይህም አሁን ይህ ሰው ፍቅሪዝም ተብሎ የተነሳው ሰው ልክ እንደነ ተማሪያም ተማርያም እንደ ተሃድሶች እንደ ሌሎቹ ባለፈው እንደ ደቂቃ ስጢፋኖ ስለ እንደተነሱት እንደነሱ ነው ደግሞ ይህም የተነሳው አነሳሱ ግን አሁን ብዙ አባላት በቲክታክ ብዙ አባላት እየተከተሉት ነው በቃ እሱን ተከትለናል ፍቅርና የጠማን ነው ረሱ ይሄድ ነው እያሉ ብዙ አካላት እየተከተሉ ይሄ ሰው እጅግ በጣም የተፋለሰ ከሀገራችን ባህል ጋር ማሄድ ብዙ ነገሮችን ነው እየተናገረ ያለው በጣም በጣም በሚያሳዝን ሁኔታ ሁለት ጊዜ እንፈጠራለን ሚል ለምሳሌ እኔ ሰው ብሎ እኔ ሁለቴ ነው የተፈጠርኩት ይላል አንድ ጊዜ ህንድ ሴቱ የተፈጥር የነበር ከአሁን በፊት ሁለት እንግዲህ ሁለት ልጅ ወልጄ ነበር ህንድ ውስጥ ቀጥሎ ደግሞ ኢትዮጵያ ውስጥ ወንዱ የተፈጠሩ የሁለተኛ ፍጥረት ነው ይላል ሌላ ምሳሌ ልጨምሪና ደግሞ እንግዲህ አለላችሁ ቪዲዮ ቴሌግራም ላይ ገብታችሁ በነገራ ቴሌግራም ሊንኩ ነዚህ ጋስቀምጥላችኋል ሌላ ምሳሌ ቀጠልና ደግሞ እትየ ጠሃይቱ ይላል ባለቤት ነው በመጀመሪያ የምንልክ ሚስት ነበሩ ጠሃይቱ ሁኖ ተፈጥረው ነበር ሁለተኛ ሲፈጠሩ ደግሞ ዋር መሐመድ ሁኖ ተፈጥረው ይላል እንግዲህ የሰው በጣም በሚያሳዝን ሁኔታ ይሄን እያለ ሰው ብዙ ሰው እየተከተሉ ይሄ ብቻ አይደለም የፈረስ ስጋ እንዲበላ እየፈቀደ ነው ቪዲዮ ስላለ ነው የምናገረው በምናምን በምናምን አይደለም የፈረስ ስጋ እንዲበላ ፈቅዷል ይሄ ሰው የፈረስ ስጋ መበላት አለበት ብሎ ይሄ ደግሞ መጽሐፍ ቅዱስ እንኳ ከከለከላቸው በኦሪት ከተከለከሉት አንዱ ነው መጽሐፍ ቅዱስ ሸኮና ያልተሰነጠቀ እንዳትበሉ ተብሎ ተከልክሏል መጽሐፍ ቅዱስ እንኳ የከለከለውን ነው እንግዲህ ይሄ ሰው የፈረስ ስጋ እንብላ እያለ ያለ ይሄ የሚል ሰው ነው እየተከተሉት ያሉት ያ ብቻ አይደለም ጌታችን መድኃኒታቸው ኢየሱስ ክርስቶስ ክብር ይግባውና አግብቶ ወልዷል ሁሉ የሚል ሰው ነው እጅግ ኦርቶዶክስ የሚጣረር ትምህርት እያስተማረ የመጣ ሰው ነው አንድ ቪዲዮም አለ ቴሌግራም ላይ ለቅላችኋለሁ ምን ይላል ልጆችን እናታቸው እየወሰደ መስቀል ታሳስራለ እኔ ደግሞ ማተብ ታሳስራቸው በቢላ እየቆረጥኩ ጥለዋለሁ እያለ የሚናገር ሰው ነው ስለዚህ ፍጹም የኦርቶዶክስ ጸር የሆነ ሰው ነው የሰው ግን አንዱስ ተከታይ እያመጣ ነው ዝም ካል ነው ነገ ብዙ ሰዎችን ተከታይ ይወስዳል ዛሬ ህዝቡ ግራ ገብቶታል የሚከተሉ ይሄን ደግሞ የውጭ አካላት ደግሞ ሳፖርት ያደረጉታል በተለይ ኢትዮጵያ ኦርቶዶክስ ተዋህዶ የሚጎዳ ከተገኝ ማንኛውም ሰው ሳፖርት ያደረገዋል የሰው ሰው በጀት ገንዘብ ይበጀትለትና ገንዘብ ይሰጠዋል አሁን አሁን ውሎ አዳሩ ቲክቶክ ላይ ሆኗል ብዙ ሰዎችንም እያስከተለ እያፈራ ነው ከዚህ ጀርባው ተሃድሶውም ፕሮቴስታንቱም የውጭ አካላቱም ደጋፊ ይሆናል አሁን ግብረሰብ ደ ሁሉ መፈቀድ ያለበት ለሁሉ ሰው ፍቅር እንስጥ እያለ ነው ይሄ ሰው ይሄን ደግሞ ይፈልጉታል ስፖንሰር ያደረጉታል እሱ ደግሞ የቸገረውን ደግሞ ኦርቶዶክስ ውስጥ ያለውን ደግሞ እኔ ገንዘብ ሰጣችኋለው ሉዝ ብቻ ነው የምሰሉ እያለ ደግሞ አዲስ መንገድ ደግሞ ይዘው መጡ ፕሮቴስታንት ሲጀምር እንዲህ ነበር የምታስታውሱ ከሆነ ለስለስ ብለው አቤት ጸበያቸው አቤት ባህሪያቸው አቤት እንዲህ እኮ እንደዚህ ኃይሉም እኮ ሰው አይናገሩ ቢሰድቧቸው ዝም ቢመቷቸው ዝም እየተባሉ ነበር ከዚህ የደረሱት ማለት ነው እንዲህ እንትናቸው እስወጣ ድረስ እንደባሉ ልክ እናታችንን ህዋን ሲያስት ለስልሶ ቀርቦ እንዳሳሳት ሁሉ ማለት ነው ሰይጣን በባብ ተመስሉ ለስልሶ ቀርቦ እንዳሳሳት ሁሉ እነዚህም እንደዛ ነው እንደዛ ነበር ሲገባ አሁን እየተነቃባቸው ይመጣል ይሄ ሰውም አሁን ለስልሶ እንዲሁም ካሁኑ ገና ካሁኑ ገና እንዲህ አይነት ነገር እየተናገረ ነገ ራሱን ሲችል እና ነፃነት ሲያገኝ ምን ሊያደረግ ይችላል ይሄ ሰው ብላችሁ ትሰዉት ምን አይነት ነገር ዞ ሊመጣ እንደሚችል ትሰውት አሁን ትልንድ አይነት ነገር ካሆኑ ማስቆም ያለብን ዝም ብለን አይ ቦታ እንስጠው እንናቀው እያልን ነበረ ግን እየሄደበት ያለው አካሄድ በአጭር ጊዜ ልክ እንደ ዛሬ ነገ ነገ ቤተክርስቲያን የራሷን ችግር ፈታ መለስ ስትል ደግሞ ትልቅ የራስ ነው ይመጣሉ ተጨምሮ ማለት ነው እናገር ማስቆም አመሰግናለሁ በድጋሚ እንኳን አደረሳችሁ አደረሰን በስፋት